Hey guys, okay, ዛሬ ኦክቶበር 19 ነው። በጣም እያዘንኩኝ ነው ከዚህ ልመለስ አንድ ሳምንት ነው የቀረኝና የምር ዝግጁ አይደለሁም ለመመለስ ዝግጁ አይደለሁም ወደ ድሮ ላይፌ ለመመለስ። እሺ ችግር የለውም ወደ ድሮ ላይፌ እመለሳለሁ and everything ግን በጣም የሚከብደኝ ነገር already know it like አውቃለሁ already ምን እንደሚከብደኝና እሱንም ከባሌ መለየት ድጋሚ like seriously I think it's going to be really hard just ሳስበው እየጨነቀኝ ነው ከሱ ጋር መለየው ነገር is just በጣም የሚከብድ ነገር ነው long distance relationship እና ያለፉት 3 ሳምንት ሳላስበው ነው የሄደብኝ to be honest እና you know like አንድ ሳምንት እንዴት በፍጥነት እንደሚሄድ ማለት ነውና በጣም ጥቂት ጊዜ ነው የቀረኝ ከባለቤቴ ጋር ለመለያየት እና እሱ ትንሽ ስትረስ እያደረገኝ ነው ያጨናነቀኝ ነው። ከዛ ውጪ የዛሬ ስኬጁል I don't know ይሄኛው ሳምንት I'm going to be really busy የመጨረሻው ሳምንት ስለሆነ ዛሬ እንኳን ያን ያህል ቢዚ አይደለሁም to be honest ከማንም ሰው ጋር ስኬጁል ስላላደረኩኝ yeah I'll keep you guys updated. ዛሬ የኔና የኢብራሂም ቀን ነው ባባ ብቻችን ይገባል ማንንም ሰው ሳናስገባ ብቻችን ይዋልን ነው አሁን ካፕኬክ ላይ ካፕኬክ ልንበላ ነው ደገባን ማፕ ወሰዱ ተብለን ማፕ ወሰድን እንዲጠቅመን የት ምን ማየት እንዳለብን እንዲያሳየን እና my first impression was በጣም ነው የሚያምረው ያልኩኝ ነበር እዚህ ጋር አካባቢ ነበር ለመጀመሪያ ጊዜ ያየሁትና በጣም ነው የሚያምረው ወይኔ ሲያምር ያልኩ በቃ was very impressed ኢትዮጵያ የሚለውን ሳይን ሳይራሱ በጣም ነበር ደስ ያለኝ በጣም ብዙ ሰዎች እዚህ ጋር ፎቶ ተነስተው ሲለጥፉ ስላየሁኝ I was so excited to see this but ገና ከገባው ጀምሮ I just በጣም በቃ ያየሁትን ማመን ያቃተኝ በጣም ሁሉ ነገር አምሮኝ ነበር ምን ትሰራለህ እዚህ ብቻህን ጥቁር አንበሳ ኢትዮጵያ ውስጥ ብቻ የሚገኝ አንበሳ ነው ሴት አንበሶች Please don't tap the window. Wow.
የተንጋደደውን ፎቅ የሚያውቀው ማን ነው? እዚህ ጋር ሲያሳዩን የነበሩት ኢትዮጵያ ውስጥ የሚገኙ የተለያየ አይነት የሃይማኖት አይነቶችን ነው። ለምሳሌ እዚህ ጋር የኦሮሚያ ውስጥ ኢሬቻ የሚያከብሩት ሃይማኖት እሱን እያሳዩን ነበረ። እዚህ ጋር ደግሞ ኢትዮጵያ ውስጥ ያሉት የአይሁድ ሃይማኖት ተከታዮች ወይም ኢትዮጵያ ውስጥ ያሉት የጁዲዝም ተከታዮችን ሃይማኖት እያሳዩን ነበረ። እዚህ ጋር ደግሞ የሚያሳዩን የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን እምነት ተከታዮችን ነበር። ከዛ ቀጥሎ ደግሞ የእስልምና ሃይማኖት ተከታይና ኢትዮጵያ ውስጥ እንዴት እንደገባ ምናምን አሳይተውናል። እዚህ ጋር ደግሞ የካቶሊክ እምነት ተከታይ ኢትዮጵያ ውስጥ እንዴት እንደሆነ አሳይተውናል። ቀጥሎም ደግሞ የጴንጤ ወይም ደግሞ የፕሮቴስታንት ሃይማኖት በኢትዮጵያ ውስጥ ምን ይመስላል የሚለውን ነገር አሳይተውናል። እዚህ ጋር ደግሞ ዘመናዊ የመንግስት ስርዓት መቼ እንደተጀመረ እና ኢትዮጵያ ውስጥ ሲመሩ የነበሩ ሰዎች ምን አይነት ሰዎች እንደነበሩ ሲያሳየን ነበረ።
ይሄ ስፍራ በጣም ከወደድኩት ቦታዎች ውስጥ አንዱና ዋነኛው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በሰፊው የሚያሳይ ቦታ ነበርና በጣም ነበር የሚያምረው። just it was well put together። ስዕሎቹ በጣም ነበር የሚያምሩት። ስዕሎቹ ደግሞ ይንቀሳቀሳሉ። እዛ ውስጥ የነበረው ድምጽ፣ ድባቡ everything በቃ በጣም የወደድኩት ቦታ ከሙሉ ከፓርክ ውስጥ በቃ ከወደድኩት ፓርት ዋናው ይሄኛው ነው። ይሄ ቦታ እኔ በበኩሌ ስገባ የሆነ ሽክክ ያለ ስሜት ነው የተሰማኝ። እውነቱን ለመናገር እንደ ቅርስ ማስቀመጣቸው ጥሩ ነገር ነው ብዬ አስባለሁ። ግን የሆነ ውስጡ ስገባ የሆነ ብዙ ስቃይ ያለፈበት ብዙ ደም የፈሰሰበት ቦታ መስሎ ነገር ነው የተሰማኝ። እዚህ ስክሪን ላይ የምታያቸው ሰዎች እዚህ እስር ቤት ውስጥ የደረሰባቸው ስቆቃ ታሪካቸው የሚናገሩ ሰዎች ናቸው እና በጣም ብዙ ሰዎች እዚህ እስር ቤት የታሰሩ ሰዎች ፎቶአቸው እንደዚህ በዚህ መልኩ ተለጥፎ እናያለን። እዚጋም በጣም ብዙ ነገር ነው የተማርኩት። just ከአንዱ የመንግስት ስርዓት ወደ ሌላኛው የመንግስት ስርዓት ሲተሸጋገር የነበሩትን ታሪኮች ሲያሳይ ነበር። ሌላ በጣም ያስደሰተኝ ነገር እዚህ ፓርክ ውስጥ ዙ ነበረ። የተለያዩ እንስሶችን ማየት ይቻላል። እኔ በበኩሌ ቀጭኔ በአይኔ ሳይ ለመጀመሪያ ጊዜ ስለነበረ በጣም ደስ ብሎኝ ነበር ያን ቀን። ብዙ አይነት እንስሶች መሀል አዲስ አበባ ላይ እንደዚህ መገኘታቸው በጣም ይገርማልም ያስደስታልም። የተለያዩ በጣም የሚያማምሩ አዕዋፋትም ነበሩ። የት ነው? ሸገር ላይ አዲስ አበባ። ያን ቀን አርፍደን ስለገባን ብዙ ነገር አምልጦን ነበር፣ ብዙ ነገር አላየንም። ግን የወጣን ያለ ያየናቸው ነገሮች የተለያዩ ብሔረሰቦችና የሚታወቁበትን ነገር ያሳዩን ነበር። አሁን ያየነው የትግራይ አክሱም ነበር። ይሄኛው ደግሞ ነጃሺ መስጊድ ትግራይ ውስጥ የሚታወቁት እነዚህ ነገሮች ስለሆኑ ከዛ ደግሞ እዚህ ጋር ይመስለኛል የአፋር ብሔረሰብን በማሳየት ግመልና የቤታቸውን አኗኗር ዘይቤ ያሳዩን ነበር። እዚህ ጋር ደግሞ የሐረር ብሔረሰብን የሚታወቁበትን ያሳዩን ነበር። እነሱ ደግሞ የሚታወቁት በሐረር ግንብ ስለሆነ
እና ከተማቸው ምን ሊመስል እንደሚችል ያሳዩን ነበር። ከዛ ደግሞ የኦሮሚያ ባህል እና ካልቸር የተለያዩ ነገራቸውን ያሳዩን ነበር። እነሱ የሚታወቁበት ምልክት የዛፉ ምልክት በትልቁ ተሰርቶ ተቀምጦ ነበር። በጣም ነበር የሚያምረው። እድሉን ስላላገኘን ሊዘጋ ሲል አካባቢ ስለገባን ብዙም ያላየናቸው ነገሮች አሉ። ሜቢ ኔክስት ታይም ስመለስ በደባ ያለው ይያል አስባለሁ ኢንሻአላህ። ከዛ በኋላ ቀኑን ሙሉ አልበላንም ነበር እኔና ባሌ። ስለዚህ የሆነ ትንሽ ነገር ልንቀምስ መጣን አንድ ሬስቶራንት። የኢማን የካዝኔን ልደት በማስመልከት ባህላዊ አዳራሽ ምግብ ቤት በልተን ራሳችንን በላን ማለት ነው።